ደህና መሻችሁ፣ ደህና አደራችሁ፣ ደህና ዋላችሁ። ባላችሁበት የሰዓት አቆጣጠር ሰላምታዬ ድረሰኝ። ትንሽ ለመርዝ ለረጩት ጸረ መርዝ ማክሸፊያ ጥይት ታጥቄ ነው የመጣሁት። እሷን ተኮስ ተኮስ አድርጌ ለመውጣት ነው። ያው ወዳጅም ዘመድም ታዳምጣለህ አይደለም? ንፋስ ላይ የተለቀቀ ነገር ትናንትና አንድ ፔጄ ላይ እንዳልኩት ሰው ልጅ ወንፊት መሆን አለበት አይምሮ ብዬ ነበር። ወንፊት ገለባውን ወደ ላይ ያስቀርና ዱቄቱን ወደ ወጪት ያወርዳል። ዱቄት የሚነፋው የማይበላውና የሚበላው እንዲለያይ ነው። አፈቅቤ የሆነ ሁሉ የኔ ዘመድ ነው ብለህ ማሰብ የለብህም። ለምንድን ያለኝ እከሌ ጠላትህ ነው የሚለኝ እውነቱን ጠላቴ ነው ወይስ አውቆ ከወዳጄ ጋር አጣልቶኝ እሱ ከመሃል የሚጠቀመው ነገር አለው ወይ ብሎ መጠየቅ አስፈላጊ ነው። ያው እየዬ መንደሮች ብዙዎቻችሁ እየዬዎችን ተዋቸው ትሉኛላችሁ። ተዋቸው የሚሉኝ ሰዎች ሳስባቸው የማከሽፍባቸው መርዝ ስላናደዳችሁ እንጂ ከነሱ ስር ቁጭ ብላችሁ ላይክ እና ሼር የምታደርጉት እናንተ መሆናችሁን ደግሞ እዛው ስር የምትሰጡትን ኮሜንት እያየው አሃ ተዋቸው ናቃቸው የሚሉኝ ለካ አቴሽን ሰጥቼ ሀሳባቸውን ሌላ ማህበረሰብ በዚህ መልክ ለምን ተናገሩ እንዳይሉ ስለሚፈልጉ ነው የሚል ጥርጣሬ ውስጥ ገባው ማለት ነው። እኔ አይምሮዬ ይፈትሻል፣ ይነፋል፣ ያጣራ። አሁን ማን ይሞትና አማራው ጴንጤ የለም? ማን ይሙትና የአብይ መንግስት ኦርቶዶክስንና አማራን ከምድረ ገጽ ለማጥፋት ሆን ብሎ ተዘጋጅቶ ያለ መንግስት ነው? እንደው ከወርቁ አንተነው በላይ አይተነው በላይ ኤርሚያስ ለገሰ አማራ የሆነበትና ሀብታሙ አያሌው ተጨንቆ ተጠቦ አማራው ከመንግስት ብልጽግና የአማራን ብልጽግና በአዴንን እንደ ጠላት የጠላበት ምክንያት ሀብታሙ አያሌው ከአብን አመራሮች በላይ አማራ ሆኖ ነው? ኤርሚያስ ለገሰ ከወርቁ አይተነው በላይ አማራ ሆኖ ነው? እውነት በዚህ ወቅት ፕሮቴስታንት እምነት የኦርቶዶክስና የአማራን ለማጥፋት የሚሰራ አብይ ስር የተሰበሰበው ይሄ ሜዳ ላይ የሚያጭበረብረው ጴንጤ ይሄ መንፈሳየው እንዲያየው አብይ አህመድ 30 ዓመት ይገዛል የሚለው ይሄ መሽገር እንትን እነሱ የሃይማኖት ዘረኞች ናቸው። ኦርቶዶክስም ውስጥ አለ የሃይማኖት ዘረኛ። ኦርቶዶክስ በስተቀር ኢትዮጵያን የሚያቃት ኢትዮጵያን የሚጸልይላት ኢትዮጵያን መጸድቀው ኢትዮጵያን የምትኖረው በኦርቶዶክስና የኦርቶዶክስ ምድር ናት የሚል የሃይማኖት ዘረኛ ኦርቶዶክስ ውስጥ አለ። ፕሮቴስታንት ውስጥም እንደዛው የሃይማኖት ዘረኛ አለ። የኔ መንገድ ካልሆነ በስተቀር ኢየሱስ ከኛ ቤት ነው የተወለደው። እኛ የምንጠራው ኢየሱስ ካልሆነ ኦርቶዶክስ የምትጠራዋ ኢየሱስ አያጸድቅም የሚሉ የሃይማኖት ዘረኞች አሉ። ግን መንግስት እንደ መንግስት የአብይ ስርዓት እውነት የአማራንና ኦርቶዶክስን ከምድረ ገጽ ለማጥፋት እነ እየየዎች እንደሚሉት አማራ ኦርቶዶክስ የለም? ጴንጤ የለም? እስኪ ንገሩልኝ። እስኪ አማራ የሆናችሁ አንዳንድ ስጡኝ። የፕሮቴስታንት እምነት ተከታይ ነኝ።
የአብይ ስርዓት ወይም የአብይ መንግስት ኦርቶዶክስን ለማጥፋት አስቦ ያስባል። በዚህና ኦርቶዶክስንና አማራን ጠላት አርጎ ፕሮፖዛል ሰርቶ ነው ሰሜኑን እያጠፋ ያለው የሚለው የኦርቶዶክስ ተከታይ አማራዎች፣ የፕሮቴስታንት እምነት ተከታዮች አማራዎች የላችሁም? እኔ ልንገራችሁ፣ እንደኔ ኦርቶዶክስን የሚወድ አለ ብዬ አልፈትንም። በኔ እምነት አባቴን ያጣውባት ቤተክርስቲያን ስለሆነች እንደው የፕሮቴስታንት መንገድ ያጸድቃል ብለው ኢየሱስ መጥቶ እንኳን ቢነግረኝ ለአባቴ ስለ ኦርቶዶክስን አልተዋትም። እኔ ለአባቴ ስል አባቴን በጣም ስለምወደው ኢየሱስ ክርስቶስ በፕሮቴስታንት መንገድ ነው የሚያድነው ብሎ ራሱ ቅዱስ ገብርኤል ይሄ መልአክ ተመስሎ መጥቶ ፊት ለፊቴ ቆሞ አረ መስፍን ተሳስተሃል፣ የኦርቶዶክስ መንገድ አያድንህም፣ ፕሮቴስታንት ሁን፣ መላእክቶች አያማልዱም፣ እመቤቴ ድንግል ማርያም አታማልድም ብሎ ገብርኤል ራሱ መጥቶ ለድንግል ማርያም እንደተገለጸው ተገልጾ ፕሮቴስታንት እምነት ተከተል ብሎ ቢነግረኝ አባቴ የሞትላትን ቤተክርስቲያን ጥዬ ከአባቴ ጋር ስዑል መገናኘት ስለምፈልግ የአባቴን ስዑል ቦታ እመኛለሁ እንጂ ኦርቶዶክስን የምጠላ ኦርቶዶክስን የምተዋት ኦርቶዶክስ እንድትከፋ አልፈልግም። አንድም ቀን ግን ከሀብታሙ አያሌ ከተለያዩ ኦርቶዶክስንን ብሎ ቤተክርስቲያን ሚዲያ ላይ ወጥቶ ከሚጮው ቄሶች አብይ አህመድ የኦርቶዶክስ ባለውለታ ብዬ ነው ማምኑ። እኔ ዱሮ እንዴት አባቶች መስቀል ቁጭ አድርጎ የውጭና ውስጥ ተንሶኖዶስ ብሎ ቤተክርስቲያን ውስጥ ይደባደባሉ እንዴት ብዬ ጮኬ ነበር። አብይ አህመድ እኮ ያንን ሁለት ሶኖዶስ የሆነውን አባቶች እንደ ልጅ ጎንበስ ብሎ እግር ስሞ ያስታረቀልኝ መሪ ነው። ይሄን መሪ እንዴት ሀብታሙ አያሌ በሚገልጸው መልክ አብይ አህመድ ሆን ብሎ ኦርቶዶክስን ከምድረ ገጽ ሊያጠፋ ነው ብሎ አፉን ሞልቶ ሲናገር እውነት የአማራ ኦርቶዶክስ ፕሮቴስታንት የለም ብዬ ለመጠየቅ ነው የመጣሁት? ወይስ እነዚህ ልጆች ሆን ብለው አማራን ከሁሉም ጋር ለማናከስ ነው? ከሁሉም ጋር ለማባላት ነው? ከሁሉም ጋር ጠላት እንዲሆንና ይህ ህዝብ እንደ ህዝብ ተነጥሎ እንዲጠላ ነው ወይ የሚፈልጉት? አላማቸው ስላልገባኝ ነው። ወርቁ አይተነው ያንን ሁሉ ህዝብ ያንን ኢንቨስት ያንን ሀብት ያንን ሁሉ ከነፃነቴ በኋላ ሀብት አገኛለሁ ብሎ እዛ ምድር ላይ ሬንጀር ለብሶ ወጣቱን ሰብስቦ ገበሬውን ሰብስቦ ለነፃነት ሙት ሀብቴ እስከሚያልቅ ስል ግን ያለው አንድ ነገር አለ። በመንግስት መዋቅር ስር ነው የምንደራጀው ነው ያለው። ሀብታሙ አያሌ ግን አማራው ተደራጅ፣ ነገር ግን አብይ አህመድ ጠላትህ ነው፣ በአዴንም ጠላትህ ነው፣ እነሱን ከወያኔ እኩል ተዋጋ ነው የሚሉት። ስንት እግርና ስንት አጃለው ይሄ አማራ የሚባለው ከዋት ተጣልቶ ከክልሉ በአዴን ተቷክሶ በአዴን ውስጥ አማራዎች አይደሉም? እናት የላቸውም፣ አባት የላቸውም፣ አክስት የላቸውም፣ አጎት የላቸውም፣ ጎረቤት የላቸውም፣ አዝማድ የላቸውም? ወይስ የነ አምባቸውና የነ አሳመነው ጽጌ ስራ ተመልሶ በአማራ ክልል እንዲፈጠር ነው የፈለጉት? አሁን በአዴንን አምነህ አማራ አትደራጅ፣ አብይን አምነህ አማራ አትደራጅ ሲባል ተደራጅ አንደራጅም በሚለው የክልሉ ልዩ ኃይል አዛዥ ጀነራል ተፈራ ማሞ የማያዘው ጦር በአማራ ክልል ውስጥ ሲደራጅ ምን ሊሆን እንደሚችል እስኪያስቡት እናንተ የአማራ ልጆች። እውነት እነዚህ ሰዎች ከወርቁ አይተነው በላይ ኤርሚያስ ለገሰና ሀብታሙ አያሌ የኢትዮጵያ አፍቃሪዎች ናቸው፣ የአማራን ድምፅ ተቆርቋሪ። እስኪ ቶናቸውን አስቡት። ስለ ህወሓት የሚናገሩት ጥቂት ነገር ይናገራሉ። ህወሓት እንደዚህ ነው፣ ህወሓት እንደዚህ ነው እና ተሽከርክረው የሚመጡት ግን
ባአደንና ባአድ አማራን ለማጣላት አብይንና አማራን ለማጣላት ኦርቶዶክስንና ፕሮቴስታንትን ለማጣላት ፕሮቴስታንት ውስጥ ያለው አማራንና ኦርቶዶክስን ለማጋደል የሚያመነጩት የሚናገሩትን ሴራ ሲቁጭ ብላችሁ ስሟቸው። ነቃችሁ እንዳታው ለአማራ ነው የተቆረቆሩ መስሎት አው ይባርክ ልጄ ብሎ የሚል አማራ ሊኖር ይችላል። እነዚህ መርዛሞች መርዛቸው ማክሸፍ የሚቻለው ከነሱ ተቃራኒ የሆነ ሐሳብ ሰው ማዳመጥ አለበት። ለምን እንደሆነ አስቡ። በዚህ ወቅት ኦርቶዶክስንና ፕሮቴስታንትንና ኦርቶዶክስንና አማራን አብይና ፕሮቴስታንት የአማራ ጠላት ናቸው ብሎ እምነትን እንደ እምነት አብይ ጋር የተሰበሰቡ እኮ የአብይ ደጋፊ እኮ እነስ እነማ የሽባባው ማን ሶፊ ሽባባው የእሷ ባል እነ ዮናስ የፊቴው ልጅ አሁን አዲስ አበባ ከተማ እንትን እነ ኃይሉ ኃይሉ የሚባል ፓስ ዲሲ የሚሰብኮ የኦርቶዶክስ ልጅ ነው እሱ ቤተሰቡ። አሁን አውለት ኃይሉ የታል? በጣም የምወደው ወንድሜ በጣም ስብከቱም የሚጣፍጠኝ ሲያወራን ሪያሊቲ ሪያሊቲ የሚያወራው ይሄ ኃይሉ ቆላ ላሳያችሁ። በጣም ዲሲ አብሮኝ በቃ እዛ ስብሰባ ቦታ መጥቶ ፈልጎ አግኝቶ እኔ ኦርቶዶክስ ነኝ እሱ ፕሮቴስታንት ነው፣ ቤተሰቡ ግን የቄስ ልጅ ነው፣ ባሌ ነው የተወለደው። አሁን ይሄ ልጅ እንዴት ነው የኦርቶዶክስ ጠላት ነው? ይሁ ወርቁ አይተነውን ይሁ ወርቁ አይተነውን አይታችሁ ካርታ እያነበበ አይታችኋል። ምን እያለ ነው ይሄ ሰው? በአማራ ብልጽግና ስርና በፌዴራል መንግስቱ ስር ተደራጅተን ነው ጠላታችንን የምንዋጋው ነው የሚለው። አማራ ነኝ የሚል የዲሲ የቨርጂኒያ ተንታኝ ግን ብልጽግና በአዴንን እንዳታምኑ አላምናቸውም። ይህ ማለት ህዋት ማለት ነው። ህዋት ነች የአማራን ክልል ፕሬዚዳንት ማታም ነው። ህዋት ነች ወርቁ አይተነን ማታም ነው። ህዋት ነች አብይ አህመድን ማታም ነው። የአማራ ክልል በአዴንን ያለ እኔ እኮ የሚገርመኝ አብይ አህመድ ኢትዮጵያን አሻግራትም ይሉና ማንን ይጠራሉ መሰላችሁ? ማንን ይጠራሉ መሰላችሁ? እስክንድር ነጋ። እስክንድር ነጋ አሁን የኢትዮጵያ ጠቅላይ ሚኒስቴር ሆኖ በዚህ ወቅት ስልጣን ቢቀበል ያሻግረናል? ጎበዝ እስቲ ያሻግረናል አዎ የምትሉ አንዳንድ ስጡኝ። ማንን ይጠሩልናል? ማስረሻ ሰጤን፣ ማስረሻ ሰጤን የኢትዮጵያ ጠቅላይ ሚኒስቴር አድርገን ብንሾመው አሁን ኢትዮጵያን ያሻግራል? ያሻግራል? እስክንድር ነጋን አስሮ ይሉና ጀዋር መሐመድ ግን ድሮ የተናገረውን ንግግሩን እንደ ምሁር ጀዋር እኮ ተናግሮ ነበር ይላሉ። ግን ጀዋር ይፈታ ብሎ አያውቅም። ጀዋርን አስሮ ብሎ አንድ ቀን አያውቁም። ዶንት ቶክ ቱ አማራ ምና ባይ አማራ አንተ ከኔ በላይ አንተ አማራ ልትሉ የምትችለው አማርኛ ነህ ከኔ በላይ ነው የምትችለው ደሜ ነው አማራ። ማንም ሞራል የለውም ስለ አማራ አታውራ ብሎ ሊናገረኝ። ኮልታፋ አማርነት አማርኛ ይዘ ደግሞ ከመስሎን እኩል አማራን ልትለኝ ትፈልጋለህ እንዴ? ምን ነው ከኔ የሚበልጠው አማራ ልትሆን የምትችለው አንተ? አማርኛ በማውራት እስክስታ በመውረድ ምን አማራ ነው ያታውራ? ምድረ ድኩማን። ጀዋር መሐመድ ይፈታ አይሉም፣ እስክንድር ነጋን አስሮ ይላሉ። አብይ አህመድ ከኢትዮጵያ ጠቅላይ ሚኒስቴር ብታስወግዱት ጀዋር መሐመድ ነው የኢትዮጵያ ጠቅላይ ሚኒስቴር የሚሆነው። የተሻለ ነው የሚመጣው የባሰ ነው ወይስ እናንተ እንደሚሉት ኦሮሞ የሚባል ሰው ኦሮምኛ ተናጋሪ የሚባል ሰው ከኦሮሞ የተወለደ ሰው የኢትዮጵያ ጠቅላይ ሚኒስቴር መሆን አይችልም? ከሰሜን የመጣ ሰው ነው ኢትዮጵያን የሚታደገው ብላችሁ ነው የምታስቡት? የነ እየዬ መንደር አስተሳሰብ ያላችሁ ሰዎች እስኪ ንገሩ። መቼም ከአብይ የተሻለ ኢትዮጵያዊነትንና ኢትዮጵያዊነት ማንነት ያለው ሰው ከኦሮሞ በባትሪ ፈልጋችሁ አታገኙም በዚህ ሰዓት፣ መስፍን ፈይሳን ካልሆነ በስተቀር። ኢትዮጵያን በደንብ ከአንጀቱ የሚወድ ከአብይ በላይ መስፍን ፈይሳ ነው። ከእኔ ቀጥሎ አብይ አህመድ ነው። ሌላ ኦሮሞ ፖለቲካ ውስጥ የሚናገር ከአብይ የተሻለ ሰው
ኦሮሞን ወክሎ ኢትዮጵያ ውስጥ ፖለቲካ ውስጥ ተወክሎ ኢትዮጵያን ሊያሻግር የሚችል ወይም ኢትዮጵያ መሪ ሊሆን የሚችል ሰው በባትሪ ፈልጋችሁ ታገኛላችሁ? ወይስ ኦሮሞ የሚባል ወደ ኢትዮጵያ ቤተ መንግስት ሳይጠጋ ኢትዮጵያ የምትባለውን አገር እናሻግራለን ብላችሁ ነው የምትቃዩት? ሰው እኮ ከሆነ ነገር የሆነ ነገር ይመርጣል። ከሆነ ነገር የሆነ ነገርን ይመርጣል። ወይስ ኦሮሞ የሚማለውን ማህበረሰብ አስወግዳችሁ እናንተ ጴንጤ ኢትዮጵያንና ኦርቶዶክስን ሊያጠፋ ነው እንደምትሉት ኢትዮጵያ የምትድኖ ኦርቶዶክስ ተከታይና አማራ ነች ብላችሁ ነው የምታስቡት? እናንተ ጴንጤ የሆነ ሰው፣ ከአማራ ውጭ የሆነ ሰው ኢትዮጵያን ሊያጠፋ ነው ሊያወድማት ነው ብላችሁ እንደምታስቡ በተዘዋዋሪ የምትፈልጉት ኦርቶዶክስ እምነት ያለው ከአማራ የሆነ ሰው ብቻ ነው ኢትዮጵያን ሊያሻግር የሚችለው፣ ሌላው ኢትዮጵያ ጠላት ነው ብላችሁ ነው የምታስቡት? አሁን ማን ይሙትና ኦርቶዶክስን የሚጠላ የጴንጤ ኦርቶዶክስ ውስጥ ያላለፈ የጴንጤ ቤተሰብ አለ? ማን ነው እንደው እናንተ በምታስቡት መንፈስ አብይን የከበቡ ሰዎች ጸረ ኦርቶዶክስና ጸረ አማራ የሚሆነው? አማራ በሚሊየን የሚቆጠር የፕሮቴስታንት እምነት ተከታይ የለም እንዴ? በየአዳራሹ ኢየሱስ ጌታ ነው ብሎ ሲጨፍር የሚውለው እኮ 90% አማራ ነው። እንዴት ነው በራሱ ቤተሰብ ላይ አንድ ሰው ከቤት ውስጥ ፕሮቴስታንት አለ፣ አንድ ሰው ከቤት ውስጥ ኦርቶዶክስ አለ? እንዴት የራሱን ወንድም የራሱን እህት እንዲጠፋ አብይን ደግፎ ኦርቶዶክስንና አማራን ሊያጠፋ ነው ብላችሁ ፕሮፓጋንዳ የምትነዱ? ባደን እኛን አይወክልም የሚል አማራ የጁንታ ተላላኪ ነው። ሂድ ከጁንታ ጋር የውላችሁ በአዴን ስር ተደራጅቼ ከባዴን ውጭ ድርጅት መዋቅር ፈጥሬ ከመንግስት የተለየ አቋም ላይ ቆሜ አማራን እታደጋለሁ የምትል ሰው ተሳስታል። ማድረግ ያለብን ምክር ልምከር፣ አብይም የአማራ ብልጽግናም አይጠቅመኝም ካልክ ሁለት ጠላት መዋጋት አችልም። ማድረግ የምትችለው ልክ እንደ ጃልመሮ ከወያኔ ጋር ተደራጁና ከወያኔ ጎን ቁሙና አብይን የአማራ ብልጽግናን አስወግዳችሁ ከዛ በኋላ አማራን የመምራት እድል የሚኖራችሁ ያን ጊዜ ነው። አሁን ግን ቲፒኤልኤፍን እየታገልኩ አማራ ብልጽግናን አማራዎቹን እዛው ተወላጅ አመራሩን ጠላት ነው እስሩ አትደራጅ አትስማው እያልከው አብይንም ተዋክተ ፕሮቴስታንትንም ተዋክተ ቲፒኤልኤፍንም ተዋክተ የአማራ ብልጽግና አመራርንም ተዋክተ አማራ ነፃ ማውጣት ሳይሆን አማራ ከምድረ ገጽ የማጠፋት ስራ ነው። ይሄ የአማራ ጠላትነት ነው። ከወርቁ አይተነው ጋር ትጣላለህ? ወርቁ አይተነው እዛ ህዝብን እያደራጀ ያለው በአማራ ብልጽግናና የፌዴራል መንግስት ትእዛዝ ተቀብለን ነው አማራን የምናድነው ብሎ በአደባባይ ላይ ወጥቶ ገንዘቡንም ጊዜውንም በአካል እዛ ቆሞ እያደራጀ አይ አማራ ብልጽግና ስር እንዳትደራጅ አብይንም እንዳሰማ ብለ እንዴት ነው ከወርቁ አይተነው ጋር ልትተዋከስ የምትችለው? አንተ እርስ በራስ አማራ እንዲተዋከስ እርስ በራስ እንዲባላ እየተደረገ ያለ የደባ ፖለቲካ የበረከት ልጆች የተንኮል ሴራችሁ እንጂ እውነት አማራ ቤዝ ኖሯችሁ ስለ አማራ ተቆርቁራችሁ እንዳልሆነ አማራው ጠንቅቆ እንዲያውቅ ፈልጋለሁ፣ እንዲገባው ፈልጋለሁ። እስክንድር ነጋን አስሮ ኢትዮጵያን ለማሻገር ጀዋር መሐመድስ? ጀዋር መሐመድን አስሮ ዲሞክራሲ ማምጣት ይቻላል? በተጽዕኖ ፈጣሪነት እስክንድር ነጋ ነው ጀዋር መሐመድ ነው? በፖለቲካ ተጽዕኖ በመፍጠር በፖለቲካ እውቀት ሰማይና ምድር አንድ ቀን ግን ለእውነት ከሆነ የኦሮሞ ጠልነት በሽታ ካሌለባችሁ በስተቀር የኢትዮጵያ ፖለቲካ ውስጥ የመርቴ ሰው ሆኖ ሊመጣ የሚችለው ከእስክንድር ነጋ በላይ 400 እጥፍ ጀዋር መሐመድ ይበልጣል። ቢፈታ የመርቴ ሐሳብን ማመንጨት በእውቀትም የትና የት ይቦንሳል። ነገር ግን ችግራችሁ ኦሮሞ ጠል ስለሆናችሁ
ኦሮሞ የሆነ ሰው የኢትዮጵያ ፖለቲካ ውስጥ ማየት አይናችሁ ደም ይቀላል። አብይ የሚጣላው የኦሮሞ ግሪሳ የኦሮሞ ግሪሳ ስለማያውቅ እንጂ እናንተ አብይን 100 ጊዜ የምትቆረጥሙት በአመራር ብቃቱ፣ በችሎታው፣ በፕሮቴስታንት እምነት በመሆኑ የኦርቶዶክስ ጠላት በመሆኑ የአማራ ጠል በመሆኑ ሳይሆን ኦሮሞ በመሆኑ ነው ካምፔን የምታረጉበት። ይሄ የኦሮሞ ግሪሳ ሆዳም ባንዳ አብይ የሚጠላው በብቃቱ በችሎታው መሆኑ ሳይሆን ጃልመሮም ቢመጣ የዚህ አይነት አጋጣሚ ጀዋር መሐመድን ቤተ መንግስት ቢገባ በእነዚህ ሰዎች በዚህ መልክ እንደሚተች አያውቁትም። ግሪሳው አስተውልም። አብይ ለምንድን ነው ካምፔን የሚደረግበት ብለው አስቡ። ሌላው ግን ካልኩሌት አድርጎ ነው። አብይ ኦርቶዶክስ ጠላት ነው። ኦርቶዶክሶች በሙሉ እንድንጠላው ይፈልጋሉ። አማራን ሊያጠፋ ነው። ሰሜኑን ሊያወድም ነው። ጽላት አብያት ቤተ ክርስቲያን ኦርቶዶክስ ስር ምት ሰልፍ የወጣ ነው እኮ። ኢትዮጵያ ካሌለች ኦርቶዶክስም የለችም። ኢትዮጵያ ካሌለ ፕሮቴስታንትም የለም። ኢትዮጵያ ካሌለች ሙስሊምም የለም። ኢትዮጵያ ካሌለች ኦሮሞም አማራም የለም። ስደት ነው የሚሆነው። ጽላትን ይዘ መሰደድ እንኳን አትችልም። አሁን እኛ ከፕሮቴስታንት ከኦርቶዶክስ ከአማራነት ከኦሮሞነት አልፈን ኢትዮጵያ የምትባል ቤት መዳን አለባት። ከዛ በኋላ ነው የትኛው ክፍል ውስጥ እኔ እምተኛው የትኛው አልጋ ላይ ነው እምተኛው የሚለው ድብድብ የሚመጣው። ቤት ባሌለበት ቦታ ቤት ውስጥ ያለ ነገር እንከፋፈል ብለን አንደባደብም። ከናንተ ርቀን ሄደናል። እኛ ከናንተ አልፈን ሄደናል። አሁን ጉዳዩ ከጁንታው ቲፒኤልኤፍ ምናምን ሳይሆን ከሀያላን አገሮች ጋር ጦርነት ላይ እንዳለን ኢትዮጵያ ሕዝብ ገብቶታል። የአማራው ሕዝብ ገብቶታል። እናንተ ግን መርዛችሁ ስትረጩ ሕዝብ ሳይገባው ቀርቶ እንዳይከተላችሁ ነው። ይሄንን መናገር ስላለብኝ መርዝን የመርዝ ማምከኛ ካላገኘ እንደ እንስራ ውሃ ሲሞላ ዝም ብሎ የሚቀበል እንደ ወንፊት ማጣራት የሚችል ጭንቅላት የሌለው ግሪሳ ማህበረሰብ አማራ ውስጥም ኦሮሞ ውስጥም ስላለ እሱን ፊልተር የማድረግ የፕሮፓጋንዳችሁን ስራ ለማክሸፍ ነው እኔ የምጮው። ከእናንተ የደሞስቆ ካድሬ እኔ የታጠቅ ካድሬ ፖለቲካውን አውቀዋለሁ። እናንተ ሳትፈጠሩ ሀብታሙ አያሌና እድሜያስ ለገሰ ኢህአዴግ ሲገባ የአንደኛ ክፍል ተማሪ ነበርኩ አላችሁ። እኔ ኢህአዴግ ሲገባ የታጠቅ ካድሬ የመጀመሪያው ከነ አብይ ከነ ለማ አሁን ካሉት የመጀመሪያው የታጠቅ የፖለቲካ ካድሬነት የተማርኩ ሰው ነኝ። የደቦስኮ ካድሬ አይደለሁ። ያኔ ገና ኢህአዴጎች ሳይመረዙ ፖለቲካ ምን እንደሆነ የተማርኩ ሰው ነኝ። ከዛ ደግሞ ሚሊቴሪ ነኝ። ሚሊቴሪ ማለት አንድ ዶክተር ምናምን ብሎ ከሚያወራው ሰው እኔ ትልቅ የስራ ልምድ የእውቀት ልምድ አለኝ ወታደር ቤት ስትኖር። ምክንያቱም ወታደር ቤት ስትኖር ኢትዮጵያን በአንድ ቤት ውስጥ ታገኛለህ። ከኢትዮጵያኖች ትምህርት ትማራለህ። አይ ልዩነቱ እዚህ ጋ ነው። የደንቦስቆ ካድሬ ግን ያ በረከት ስምኦን በፕሮፓጋንዳ ፊሽካ ነገሮችን እያቀነባበሩ ቪዲዮ እዩ ልዩ፣ ያንን የሚቀጥለውን ቪዲዮ እስኪ ታሳይልኝማ። ያ ቪዲዮ በምን ኮንቴክስት ነው የተወራው? ምን ሰዓት ነው የተወራው? አይደለም ጉዳዩ ህዝብን ለማደናበር ቪዲዮ እየቆረጡ ለነሱ የምትመቸው ሜሴጅ ርችታቸውን ይረጫሉ። እዩ፣ ስክሪንሾት አድርጌ ልኬልሻለሁ። ስክሪንሾቱን ከድብቅ ቦታ እንዳመጡ ቪዲዮ ከድብቅ ቦታ እንዳመጡ እኛ ያየነው በሆነ ዘመን አውርተንበት ያለፍነው በሆነ ነገር ሰው ያላየ መረጃ ነው። ሰው ያልሰማው መረጃ ነው እንጂ ቪዲዮ አሳይልኝ ስክሪንሾት አሳይልኝ የሚባለው ኢትዮጵያ ህዝብ ያየውን የሰማውን፣ እነሱ ግን እንደ ማስረጃ ህዝብ ለማደናገር ለወሬያቸው ማሞቂያና ማጣፈጫ አምጥቶ ቪዲዮ አሳይተው ሰውን ያደናብራሉ። ሰውን ያደናበራል። እንዴት እስኪ አሁን ሌላ ጠላት እንኳን አልቻለም። አማራ ደግሞ አማራን በኦርቶዶክስና በጴንጤነት ተለያዩ።
ጴንጤ የአብይ መንግስት ጴንጤ ሆኖ የኢትዮጵያን ኦርቶዶክስ ኢትዮጵያን መምራት በእናንተ መንፈስ አይቻልም። ምክራቱም የኦርቶዶክስ ሀገርና ተድሮኮርት የተባረከኛች ኢትዮጵያ ረከሰች ነው በእናንተ መንፈስ። ኢትዮጵያ ረክሳለች። ገና ሙስጠፌ አላዋ ኩበር እያለ ቤተ መንግስት ገብቶ ኢትዮጵያን ይመራታል። ይሄንን ተስፋ ቁረጡ። ኢትዮጵያ የእኩል አገር እንጂ አሁን ኦርቶዶክስ አሁን ሙስሊም አሁን ፕሮቴስታንት የሚባልባት ሀገር የለችም። በስርዓተ መንግስት ውስጥ ከጂንካ ከምናምን የሆነ ሃይማኖት የሌለው ሰው ኢየሱስ ክርስቶስን አላቅም እኔ ሰው ነኝ የሚል ሰው ኢትዮጵያን ሊመራት ይችላል። በዚህ መንፈስ ይሄ የጠነዛ የዱሮ የኋላ አስተሳሰብ በቃ ኦርቶዶክስ የሆነ መሰረት የሆነ ጊዜ ለኢትዮጵያ ባለውለታ ነች። ይሄንን ማንም የሚረሳ የለም። ዘላለም ግን ኦርቶዶክስ ተከታይ ብቻ ኢትዮጵያን ይግዛ የሚል ቃል ኪዳን ኢትዮጵያ ላይ መጽሐፍ ቅዱስ ላይ አልተጻፈም፣ ቃልም የለም። እንደዚህ የሚል ሐሳብም ያለው ጳጳስ የለም፣ ኦርቶዶክስ ምዕመናንም የለም። ከኦርቶዶክስ ወንድሞቻ ከፕሮቴስታንት ወንድሞቻችን ጋር ከእስልምና ወንድሞቻችን ጋር አገር እኩል ነው ያለን። ሃይማኖት ምንድን ነው ተብሎ ቤተ መንግስት ውስጥ የሚሾም ሰው ሊኖር አይችልም። ይሄ ዲክታተር አድሎ ኮራፕሽን የሃይማኖት ዘረኝነት የሚመነጭ ካልሆነ በስተቀር ከብሔር ዘረኛ ደግሞ አሁን ሸለመጥማጥ እየሆነ የመጣው የሃይማኖት ዘረኝነት ነው። አንዱ ጴንጤ ለመነገጃ ኢየሱስ ጌታ ነው አብይ አህመድ ተከቧል ምራብል አብይ አህመድ 30 ዓመት ይገዛል ጁንቶ ይግባብ። አብይ አህመድ ሰው ነው፣ ነገ እናወርደዋለን ከፈለግን። ኢየሱስ ክርስቶስ ስለ አብይ መግዛት ምን ስራቶ ነው የሚጠነቁለው? እዚህ መጥቶ ጠንቋይ ሁሉ እንደዚህ አይነቱን ጋፈጠዋለሁ። ሌባ ስለሆነ አብይ ምድራዊ ንጉስ እንጂ የሰማያዊ ንጉስ አይደለም። ምድራዊ ንጉስ የምንሾመው እንራሳችን ነን። በጠንቋይ በጴንጤ መንፈስ አብይ አህመድ ስልጣን ላይ አይቆይም፣ ከስልጣን ላይ አይወርድም። ምድር አጭበርባሪ ሌባ። ኦርቶዶክስ ውስጥም አለ፣ ኢትዮጵያ የኦርቶዶክስ ምድር ናት፣ ኢትዮጵያ የተቀደሰች ምድር ናት፣ ኦርቶዶክስ ካልሆነ ጴንጤ አይገዛም፣ ሙስሊም አይገዛም የሚል ደግሞ አጭበርባሪ ቄስ ደብተራ ዘኬ ለቃሚ ያለ እንደ ሀብታሙ አያሌ ደግሞ ከኢትዮጵያን ሊያጠፋ ጴንጤ ምናምን ምናምን። ወዳጄ እንዲህ የሚባል ነገር የለም። ኢየሱስ የሁሉም አባት ነው፣ ለሙስሊሙም ለክርስቲያኑም ለማንም ፍጡር። እኔ ኦርቶዶክስ ስለሆንኩ ስለጠራሁት አልጸድቅም፣ ጴንጤ ስለሆነ ኢየሱስ አላጸድቅም አይልም። ስራ ብቻ ነው የሚያጸድቀው በኢየሱስ መንገድ። ኦርቶዶክስ በመሆን የተለየ ነገር የለም። በየትኛው መንገድ ላይ እንሄዳለን ነው እንጂ ሁላችንም የምንሄደው ኢየሱስ ጋር ነው። መሄጃ ነው የምንለያየው። ግማሹ በሙስሊም ጋር ነው የሚለው፣ ግማሹ በፕሮቴስታንት መንገድ ነው የሚለው፣ ግማሹ በኦርቶዶክስ ጋር ነው የሚሄደው። ለእኔ አጭሩ መንገድ ይሄ ነው፣ ያኛው ረጅም ነው ብሎ ነው የመንገድ መሄጃ አማራጭ እንጂ ጽድቁንም ኩነኔውንም የምንቀበለው ከኢየሱስ ጋር ነው። ይህንን የማያምን ኢትዮጵያዊ ሰው አለ? ይህንን አስተሳሰብ የማያምን ሰው አለ? የለም። ዛሬ እነሱ ከህዋት መንፈስ ንጹህ ነን፣ የዶን ቦስኮ ካድሬ የበረከት ልጆች መሆናችሁን ኢትዮጵያኖች የሚረሱ ይመስላችኋል መሰለኝ። አብዬው ቲፒኤልኤፍ ልጅ እዛ ውስጥ ያደገ አይደለም ሲሉ ኤርሚያስ ለገሰና ሀብታሙ አያሌ የበረከት ቡችሎች እንደሆናችሁ የእሱ ግርፍ እንደሆናችሁ ኢትዮጵያኖች የረሱ ይመስላችኋል እንዴ? የረሱ ነው የሚመስላችሁ? እናንተ የበረከት ግርፍና በውሸት ፕሮፓጋንዳ ሰውን አይምሮ መቀየር የመችል የፕሮፓጋንዳ ስራ ዶን ቦስኮ የተማራችሁ የበረከት ግርፎች አይደላችሁም እንዴ እናንተ? በምን ሞራላችሁ ነው አብይ ኢህአዴግ ውስጥ ያደገ ነው ስትሉ? እናንተ ከኢህአዴግ ውጭ ነው እንዴ ያደጋችሁት? ማን ነው ፖለቲካ ነው ያስተማራችሁ? ከየት ነው ፖለቲካ ነው የጀመራችሁት? ከኦነግ ከሆነ ኢዲዩ ከኢዳፓ ከሆነ ቀይ መስቀል ቀይ ሸብር ከዛ ነው የመጣችሁት እናንተ? የዶን ቦስኮ ካድሬ የበረከት ልጆች መሆናችሁን ሰው ማቃችሁ ነው የሚመስላችሁ? አፋችሁ ሞልታችሁ አብይ አህመድ
የዋት የአድግ ክፋይ ነው ከዛ ውስጥ ነው የወጣው። እናንተስ የበረከት ቡችሎች ከየት ነው የመጣችሁት? ለማቀጣጠን የዛሬ እስክንድር ነጋን የሞት ፍርድ እኮ የችብር ህግ አንብበ በነ ኮሎኔል ተፈራ ማሞና አሳመነው ጽጌ ላይ ሞት እንዲፈረድ ያደረጋችሁ እኮ እናንተ የበረከት ልጆች ናችሁ፣ ከነ በረከት አባታችሁ። ዛሬ እናንተ የአሳመነው ጽጌ ተቆርቋሪ፣ የበረከት የተፈራ ማሞ ምናምን፣ የእስክንድር ነጋ እስክንድር ነጋን የምትወዱት ለፕሮፓጋንዳችሁ እንጂ ለፖለቲካ አይደለም። አብይ ላይ የምታነሳሱበት ቱፎዞ ፍለጋ ነው። እስክንድር ነጋ እንደ ጨውምት እስክንድር ከእናንተ ጋር የተጠጋ ቀን ነው የተዋረደውም የወደቀውም ብዬ ነበር። ከእስክንድር ጋር እሱ አሁን አብይ የነካ ሁሉ ይሞታል ይላል። እስክንድር ኤርሚያስን የተጠጋ በሙሉ ይከስራል። ሆዳም በሬ ስለሆነ ሸጦ እኮ ሄደ። ሸጦክ ውሸት ይላሉ። እንደ ኤርሚያስ ለገሰና እንደ ሀብታሙ በዚህ ምድር ላይ ተበጥርቆ መጽሐፍ ይሸጠልን ሰው አለ እንዴ? እንዴ ህወሓት ትናንትና ቂጤን በጠርሙስ ሲጎረጉሩ ነበረ ብሎ ነው የነገረን ሰው። የሚክድ ሰው እኮ ነው። አሁን ህወሓትን ስለ ህወሓት ሲናገሩ ጎሮሯቸውን ያንቃቸዋል። ምክንያቱም ክፍያ አለ ከጀርባ፣ ወይም የሚያወጡባቸው መረጃ አለ። ስለ አብይ ሲያወሩ አንድ ሰዓት ያወራሉ። ስለ ህወሓት ግን ሁለት ርዕስ ይዘሉና ሰው በህወሓት ይጀምሩና ወስዶ አብይ ስር ይገባሉ። ሰው መነሻውን ያዳምጥና ከዛ በኋላ መጨረሻ ላይ የረጩትን መርዝ ነው አይምሮ ውስጥ ይዞ የሚወጣው። የህወሓትን ማማማቂያ እንጂ የሚናገሩት ህወሓት ላይ አተኩሮ ህወሓት ከኢትዮጵያ ፖለቲካ ውስጥ ካልተወገደች ኢትዮጵያ ሰላም ትሆናለች ብሎ አያምኑም። እነሱ እንደውም አማራ ተደራጅቶ ከህወሓት ጋር አብሮ ብአዴንና አብይን ማጥፋትና ሰሜንን ማዳን አለብን ብሎ ነው የሚያምኑት። ይሄ ነው ፖለቲካ ሊታቸው። አማራው ከአማራ ጋር እንዲጣላ ይፈልጋሉ። ምክንያቱም ተደራጁ ከብአዴን ውጭ ሲል ብአዴን ውስጥ ያሉ አማራዎች የሚደራጁትን ከመምታታቸው ወደኋላ አይሉ። ዝም ብሎ ስልጣን አስረክቡ። አንተ ተደራጅተ ለአማራ እኔ ነኝ ቁልፍ ያዥ ስትል ብአዴን ውስጥ ያሉትም እኔ ወርቁ አይተነውም እኔ ነኝ ለአማራ ማቆ ይላል። ከዛ ውጭ ይመጣለሁ ስትል ወርቁ አይተነው ያንን የተደራጀውን መምታት አይቀርም። እነ መስረሻ ሰጤን በአማራ ውስጥ እንዲታኮሱ ለወያኔ በር እየከፈቱ መሆኑን ፕሮፓጋንዳቸውን በደንብ አጥኑ። በዚህ ወቅት አማራ ነኝ የሚለው የአማራ ብልጽግና እያቅለሸለሸውም በሱ ስር ተደራጅቶ ነው ራሱን ማትረፍ የሚችለው ወያኔን ማስወገድ የሚችለው እንጂ የአማራ ብልጽግናን አትቀበል። ከዛ ለብቻ ትጥቅ ታጠቅ አይዝም ይልሃል ነገ እንድትመጣው እንደ አምባቸው እንደነ አምባቸው ከጀርባ እንድትመቱ የአማራ ክልል ባለስልጣኖች ዝም ብለው ይቀበላሉ። እነሱ አማራ አይደሉም። እናንተ ምርጥ አማራዎች፣ እነሱ ግርድ አማራዎች ናቸው። በእናንተ እነሱ ጎሳ የላቸውም፣ እነሱ ዘር የላቸውም፣ እነሱ ወገን የላቸውም፣ እነሱ እነሱን የሚደግፍ የላቸውም፣ እነሱ ትፎዞ የላቸውም። በቃ ከዛፍ የተለመለሙ አማራ ክልል ውስጥ የበቀሉ እንጨቶች ናቸው። የእነሱን ፖለቲካ አይዲዮሎጂ፣ የእነሱን መንገድ የሚደግፍ አማራ የለም ብሎ ነው የሚያስቡት። የመስረሻ ሰጤን የምናምን ሰጤን የሚደግፍ የፖለቲካ አይዲዮሎጂ ነው ያለው አማራ ክልል ብሎ ነው የሚያስቡት። ወዳጄ የአማራ ብልጽግና ፖለቲካ የሚደግፍ ሚሊዮን አማራ አለ። ከዛ ጋር ነው የምትጠዛጠዘው መጀመሪያ። ያ ደግሞ ለወያኔ ለአማራ ጠላቶች ገደል ግባ። እኔ ገደል አልገባም፣ በእናት ገደል እከታለሁ እንጂ መስፍኔ ያውል እና አምባቸው ነው ያስመታቸው። ኦነግ ነው። አዎ፣ እዛ ጋር የነበረው የተታኮሰው አማራ አይደለም፣ አማራዎች አይደሉም። እና አምባቸው የተታኮሱት አብይ አህመድ ከኦሮሚያ ክልል አማርኛ ተናጋሪ ሰብስቦ ነው ከአምባቸው ከአሳመነው ጽጌ ጋር አቁሞ አምባቸውን ያስገደሉት። እንደዛ በላችሁ ነው የምታስቡት አይደል? እንደዛ አማራ ተልኮ አማራን የሚገል ካለ ሆዳም ሆዳም መሆንን ታውቃለህ ማለት ነው።
አንድ ኦሮሞ ሂድና ከአማራ ጋር ተቷከስ ብሎ አማራን ከላከ ሆዳምነት አንተ ቤት ውስጥ እንዳለ በደንብ መቀበል አለብህ። ሆዳም ከቤት ውስጥ ካላጠፋ ደግሞ አትችልም። ሄሎ አቤት። አይዞ ለማቋረጥ ነበረ በሳይተ ነው የደወልኩ። እኔ ግን ትርፍ ስልክ ስላለኝ አልተቋረጠም። ኦኬ ቻው። ኦኬ ስለዚህ ይሄ የዶን ቦስኮ ካድሬ እየፈተፈተ እኛ ተናግረን ነበረ። በቃ የአማራ ምርጥ ልጅ ሀብታሙን ነው የወለደው። አማራ ምርጥ ሰው ከወርቁ አይተነው በላይ ኤርሚያስ ለገሰ ነው። አማራ ምርጥ ልጅ ኮሎኔል ደመቀ ማነው? ኮሎኔል ደመቀ ማነው? ማነው ኮሎኔሉ? ያ ዱግቢ ሻንከ ያለው ጎንደሬው ማነው? ንገሩኝ። አነቡ የለችም እዚህ። ኮሎኔል ማነው? ደመቀ ማነው? ኮሎኔል ደመቀ ማነው? እንዴ አባቱ ይጥፋብኝ። ኮሎኔል ደመቀ ማነው? ጻፉልኝ። ኮሎኔል ደመቀ ማነው? እ ማነው እሱ? አሁን በአማራ ብልጽግና ስር ነው ተደራጅቶ፣ ፋኖን አደራጅቶ የጎንደርን ግንባር፣ የወልቃይትን ግንባር፣ የሁመራን ግንባር ወጥሮ እየተከላከለ ያለው። ከሀብታሙ በላይ ስለ አማራ ሳይቆረቆር ገጥቶ ቀርቶ ነው እሱ? እስኪ ንገሩ። ደመቀ ዘውዱ ያጀግና የሀብታሙና ስለ አማራነት ሳይቆረቆር ቀርቶ ነው? የታማኝ በየነ ናክል አማራነት ከኤርሚያስ ለገሰ ውስጥ ኖሮ ነው? እስኪ አማራዎች ትመልሱልኝ። በዚህ ወቅት የአማራ ብልጽግናንና ሌላ ቡድን እንዲከፋፈል ማድረግ አማራን ሊያባላ የመጣ አካል መሆንን አማራ እወቅ ወዳጄ። ወያኔን ለጥቂት መሳደብ እውነት ወያኔ ደጋፊ አስብልም እንዳይመስል። እነሱ ምንድን ነው? ብልጠት ነው። ወያኔን የሆነ ስብስብ የሆነ ምን የሚሉ እናንተ የምታውቁንን እኛ የምናውቀውን ነው የሚናገሩት። ዋና መርዛቸው ግን አማራን ከፕሮቴስታንት አማራን ከአብይ አህመድ አማራን ከአማራ ብልጽግና ጋር አባልተው የወያኔን ተልዕኮ ለማሳካት የተሰጣቸው ሚሽን ይሄኛው ፓርት ስለሆነ ነው። ደመቀ ዘውዱ ተባረቁ። እስኪ የዛሬ ቶፒካቸው ላይ አብይ አህመድ ፕሮቴስታንት ስብስብ ኦርቶዶክስንና አማራን ለማጥፋት ይሄ በምን ግምት በምን ሳቤ ከሶፊያ ሽባባው በላይ ሀብታሙ አያሌ ስለ አማራ ተቆርቁሮ ነው? እሷ አብይ አህመድ የአማራ ጠላት ፕሮቴስታንት እየገነባች ነው አብይን የምትደግፈው? በጣም የማከብራቸው የፕሮቴስታንት እምነት ተከታዮች ኦርቶዶክስን በጠላትነት አይቶ አቁም። ያደግንበት ክርስትና አይናችንን የከፈትንበት የመጀመሪያ የአባታችን ቤት ነው ነው ኦርቶዶክስ የሚሉት ፕሮቴስታንቶች። እናንተ ጠል እንደሆናችሁ ነጋዴ፣ የሃይማኖት ነጋዴ፣ የሃይማኖት ዘረኛ፣ ኦርቶዶክስም ሙስሊምም ፕሮቴስታንትም እኩል ነው ያለው። ልክ ኦሮሞ ውስጥ ዘረኛ እንዳለ፣ ልክ አማራ ውስጥ ዘረኛ እንዳለ፣ ትግሬ ውስጥ እንዳለ ግለሰቦች አሉ። አብይ ግን እንደ መንግስት መዋቅር ቀርጾ ኦርቶዶክስንና አማራን ለማጥፋት በእቅድና በብላን በታንክ ቤተክርስቲያንን ለማስፈረስ መከላከያው ሆን ብሎ ቤተክርስቲያን ላይ መርፍ የሚጥርበት ተብሎ መናገር አስነዋሪ ሆዳምነታችሁን የሚገልጽ ይህንን እያዳመጠ እናንተን የሚከተል አማራ መኖሩ ራሱ ምን ያህል እንደሚ የሞራል ዝቅጠት እንደሆነ እንዴት አንድ የመከላከያ አባል ውስጥ ኦርቶዶክስ የለም ብለው ነው የሚያስቡት? አብይ አሁን እንግዲህ ሃይማኖት ማን ነው አንተ ኦርቶዶክስ እምነትን በለው በታንክና በመድፍ ብሎ መከላከያ ውስጥ ጦርነት አካባቢ በአስቶካሽና በኦፖ ስህተት እኛ አሁን ለምሳሌ ጦረና ላይ
የኛ ከባድ መሳሪያዎችና ሄሊኮፕተሮችና ሚጎች መጥቶኛ ነበር ሲደበድቡ የነበረው። በምን በአዋጊው በኦፖና በሬዲዮ ጉንኝነት ጽዳት በውጊያ ሜዳ የአስቶካሽና የተቃይ ስተት ቤተክርስቲያኑ ሊመጡ ይችላሉ። ጣላት ደግሞ ቤተክርስቲያን ስልቆጭ ብሎ ወገንን የሚጎዳ ከሆነ ቤተክርስቲያኑ ማብሮ ሊመጣ ይችላል። ይሄ ያለ ነው። ቤተክርስቲያን አለና ጣላት እዛ ስቆሞ ቤተክርስቲያን ውስጥ የሚያመልኩትን ሰዎች በሞርተር ሲጨርስ ቤተክርስቲያን ይትረብሎ የሚተው ሰው የለም፣ ይደመጥጣዋል። ቤተክርስቲያን አማኝ ካለ ነገ ስለሚሰራው አማኙን ቤተክርስቲያን ስም ቁጭ ብሎ ጠላት አማኝን የሚጨፈጭፍ ከሆነ ቤተክርስቲያን በታንክ ይመታል፣ በመድፍ ይናዳል። ወያኔ ደግሞ ሆን ብላ ቤተክርስቲያን ስር ተወሽቃ ነው የቤተክርስቲያኑን አማኞች በመድፍ ስም ትቀጠቅጥ የነበረው። ይሄ ወታደራዊ ስልት ነው። አቤት አስቴት አለኝ መስለኝ አስቴት የሚመስለው አሁን አንተ ብዙ ጊዜ ስለነሱ ቁጭ ብለህ ስለ ኢትዮ ትሪስክስ ታውራለህ። አዎ በመታውራበት ጊዜ ለነሱ መልስ ለመስጠት አንተ ተመልካቾችን ሄደው እነሱ እንዲያያቸው እየገፋፋህ አይመስልህ? ኖ እንደ እየገፋፋው አይደለም። ምክንያቱም እኔን የሚመለከተኝ እነሱን ይመለከታል። እነሱ የነጩት መርዝ አዳምጠው ልክ ነው ብሎ እንዳሸወዱ አሃ ይሄም ለካ እንደዚህ ነው ብሎ ቆም ብሎ ነገሮችን እንዲያስተውሉ ስለሚጠቅም ነው። እነዚህ ካወሩ ግን አሁን ልክ ነው አሁን በሚጥለው መንገድ ኦኬ እስማማለሁ። ግን ለምንድነው ሁለታችሁ ወይ ደግሞ እነሱ መታገኙበትና በቀጥታ እንደዚህ ቻሌንጅ የምታረጉበት? እንዴ ቻሌንጅ ደፍረው ፈሪ ሰው እኔ ፈቃደኛ ነኝ የትኛው ሚዲያ ላይ ቁጭ ብዬ ለመተቸትም። እነሱ እንዲህ አይነት ጥያቄ የሚያነሳባቸው ሰው አንተ ትናንትና እንዲህ አላልክም ወይ? አንተ አሁን ለምሳሌ ልንገርህ፣ ስለ ኤርትራ መልካምነት እንደ ኤርሚያስ ለገሰና እንደ ሀብታሙ አያሌ የሰበከን ሰው አለ? አለ? ዛሬ ስለ ኤርትራ ምንድን ነው እያሉ ነው ያሉት? ሱልከነ ፖለቲካ ነው የፖለቲካ ጫውታ ነው። እኔም ኳስ አይደለም እየተጫወትኩ ያለሁት አባ። አዎ ገባኝ። አንድ ደግሞ ሌላ ሴት እስኪ በእዚሁ እግረ መንገዴን አንድ ጥያቄ ጠይቀህ ካልተጋቀደም ከጻፍከው አንጻር ማለት ነው። አንዴ ነው አስተያየቴ። ሁለተኛው ደግሞ አስተያየቴ ስለ ዲጂታል አረስክ ላይሆን ይችላል ግን እንዲሁ ጠይቀህ ስለ ዲጂታል ግን ሂድና ዝመት ያልከው ነገር ማለት ነው። አሁን አንተ ምን ብላለህ? እኔ አንድ ጊዜ ሄጄ አንዴ ዘምቻለሁ ከዚህ በፊት። ስለዚህ ሌሎቻችሁ አንዳንድ ይድረሳችሁ እንዳለ እሱ እንኳ አንዴ ዘምቷል። ሁለተኛ ደግሞ ይሄ ልጅ ጦርነት ይብቃ አባቶች ይሁን ያሉ እንደዛ ባለበት መድረክ ላይ ይሂድና እኛን ይካስ ማለት ፌር ነው ብለህ ታስባለህ? ለአንተ ማለት አንተ አልሄድበትም ላለው አዳምጠኝ። አዎ አንደኛ ራሱ ነው እኔ አልተዋጋውም፣ ጦርነቱ የሁለት ሰዎች ጦርነት መሆኑን ሳቅ ትቼ ነው የገባሁት አለ። ትቶወጣ። ስለዚህ ትናንትም ኤርትራ ጋር ሁለት ቤተሰብ ብሎ ነው ጥሎ የወጣው። ጦርነት አገር ተወራ ወንድም ቤትን ሲያቃጥል ወንድሜ ነው ብላ ተው ቤትን የሚያቃጥል ከሆነ ታጠቀዋለህ፣ ትገለዋለህ ማለት ነው። ማንም ሰው ከሆነ ገብቶ ከመጣ እስከመጨረሻ አዎ ይሄ ልጅ የተጠራበት መድረክ የህዝብን ሞራል ለማነሳሳት እንደሆነ ጠንቅቆ ያውቃል። ሙዚቃ ትሬኒንግ አድርጓል። ሆን ብሎ ግን ጥቁር ልብስ ለብሶ ነው የመጣው። ስለዚህ ተዘጋጅቶበት ያንን የህዝብ ሞራል ካከሸፈ አሁን ይቅርታ ጠየቀ አይደለም? ይቅርታዬን እጄ በመዋጋት መልሳለሁ ብሎ ነው ህዝብን መካስ ያለበት። እንዴ እሱ እኮ አትዋጉ እያለ ራሱ ሄዱ እንዲዋጋ። እንዴ ይቅርታ ለምን ጠይቃል ታዲያ? በቃ ትክክል ነኝ። ቆይ አዳምጠኝ። ይቅርታ ካላለ በቃ አምንበታለሁ ብያለሁ ትክክል ነኝ ብሎ ነው መጽናት ያለበት። ምን መጥቶ አስነፈረቀው? ምን አስለቀሰው? የሰራሁት ነገር ቋዳምጠኝ የሰራሁት ነገር አዳምጠኝ ህዝብ የሚወድ አገር ሲኖር ነው። አገር ካሌለ የህዝብ ፍቅር የለም።
ሶ ይሄ ልጅ ያንን የመሰለ ህዝባዊ ሞራል ውሃ ቸለሰበት። ሽማግሌ ተልኳል፣ ጳጳስ ተልኳል፣ እናቶች ጡት አውጥቶ ለምነዋል። ያንን ሳያይ ሳይሰማ ቀርቶ እንደሚለው ከገጠር ነው የመጣሁት የሚለው ፌክ ናት። እሷ አንደር ከቨር ናት። ልጁ ቂጡን የለቀጠ እልም ያለ ድሩዬ ነው። ሁሉንም የበላ ልንገር፣ እውነት ለመነጋገር ከሆነ እቺ እኔ ጫካ ውስጥ ነኝ የምኖረው ምናምን። እሱን ቶ እሱን ሌላውን ለማሸንገል ሊሆን ይችላል፣ መስፍን ያውቃል። ልጁ ቂጡን የረገጠ ሁሉ ነገር የገባው ድሩዬ ነው። ግን አይውላ እኔ መስፍን አንድ ጊዜ እንዳተቆርጠኝና እዚህ አንድ አሴት ልስጥና በቃ በዛው ልጨርስ። እሺ አሁን ብዙ ጊዜ ማለት ነው በዚህ ሰዓት ሀገር ውስጥ ሽማግሌ እንደሚጠፋው ነው። ጦርነቱ ግዴታ መሆኑ ተገብቶበታል ምናምን ነገር። በእርግጠኝነት ግን አብዛኛው የመንግስት ደጋፊዎች አሁን መንግስት እንደራደር በቃ ሰላም ነው የሚፈልገው ቢል ሁላችሁም ትክክል ነው መንግስት ያለው የምትሉ ይመስለኛል። አዎ አዎ። ለምን እንምላለን መሰለ አዳምጠኝ፣ መንግስት አዳምጠኝ፣ ያው አዳምጠኝ፣ መንግስት የኢትዮጵያን ቤኔፊት እስካተረፈ ድረስ ኢትዮጵያን ከባሳ አደጋ የሚያድናት ከሆነ ደብረ ጽዮንን ምክትል ሊቀመንበር አድርጎ ቢሾም እቀበላለሁ። ኢትዮጵያን የሚያተርፋት ከሆነ ብዬ ካመንኩ ማለት ድርድሩ ግን ኢትዮጵያን የሚገላት ከሆነ አብይንም ተወ፣ መልአክም ቢመጣ ዝም ማለት ነው። ቻው። ኦኬ። እኔ የውለ ቤዜ ኢትዮጵያን የሚያተርፍ ከሆነ መለስ ዜናዊ ከመቃብር ተነስቶ ስተሰርቻለሁ ብሎ ኢትዮጵያን የምትተርፍ ከሆነ ከመናድ የሚያተርፋት ከሆነ መለስ ዜናዊ ጋር ድርድር። አንድ መሪ ዓለም አቀፍ ዲፕሎማሲ ጋር በምንም ተአምር አልደራደርም ብሎ አይከለክልም። አንዱ ዲፕሎማሲያዊ ንግግር ነው የድርድር ቃል። ግን የምትደራደርበት ነጥቦች አንተ አሸናፊ ሆነ የምትወጣበት አውቆ ርዕሴን ቀይሮብኛል፣ ከርዕሴ ውጪ ነው። ግን ዞሮ ዞሮ አብይ አህመድ ከስልጣኑ በታች ከሁሉ ነገር ይደራደራሉ ይላሉ እየየዎች። አንተ በኤርትራ ጦርነት ስትማረክ ኢትዮጵያ ይቅርታ ጠይቃል። መማረክ ይቅርታ አስጠይቅም። ጦርነት ብታቅ ኖሮ አንዱ የጀግንነት ቦታ ነው ሰው መማረክ። ቢኒያም አበበ ኢትዮጵያ ሰራዊት የሚማረከው ጀግና እንጂ ፈሪ እንዴት የምርኮ ቦታ ይደርሳል? አንደኛ የምትማረከው ጠላት ውስጥ ገብተ ነው፣ ወይ ቆስለ፣ ወይ ጥይት ቀርሰ፣ ወይ በሆነ ነገር እንትን ብለው ነው። ምን ስለሆንኩ ነው የምጠይቀው? እንደውም ኢትዮጵያ እኔን እንደ አዲስ አጋ ሐውልት ልትሰራልኝ ይገባል። ለሀገሬ ብዬ የጦር ጠላትች ገብቼ አገሬን ሳልክዱ ከኔ ጋር የተማረኩ ልጆች አገራቸውን ክዶ አብዛኛዎቹ ጥገኛ ነው ውጭ ሀገር የጠየቁት። እኔ ግን ወደ እናት ሀገሬ ነው የምመለሰው። ስመለስም ዳግም ከኤርትራ ጋር መንግስት ተዋጋ ካልን እዋጋለሁ ነው ያልኳቸው። ቢኒያም እዚህ ዲሲ ላይ ያሳየኋችሁ ልጅ ጠይቁት በፕራይቬት ይላል። መስፍን ይሄንን አላለም ብሏል ብላችሁ ጠይቁት። እስኪ አይዋሽም ሌሌ ነው። እጄን አውጥቼ እኔ ዛሬ ከሙርኮ ከተመለስ ነገ ከኤርትራ ጋር ጦርነት አለ ቢለኝ የኢትዮጵያ መንግስት ተመልሼ ነው የምዋጋ ነው ያልኳቸው። እኔ በሀገሬ አልደራደርም። ሶ ወንድሞቼ አማራ ህዝብ፣ ኢትዮጵያኖች፣ ኢትዮጵያ የምትሉ ጠላት ልክ ኤርሚያስ ለገሰ ማለት ሀብታሙ አያሌ ማለት ብርሃነ መስቀል ሰኚ ምስማሬና እስቄል ገቢሳ እና ጸጋዬ አራርሳ እነዚህ የሁለቱ ህዝቦች ጠላቶች እንደሆኑ ነው ማየት ያለብን እንጂ አብይን የሚጠሉት ኦሮሞን ስለሚጠሉ ብቻ። ምክንያቱም እስክንድር ነጋ ይፈታ ይሉና ጀዋር መሐመድ ይፈረድበት ይላሉ። በኢትዮጵያ ፖለቲካ እውቀት ኦሮሞ ስልጣን መስጠት ካለበት ከአብይ ቀጥሎ ጀዋር መሐመድ ነው።
አይ ኦሮሞን ያገለለች ኢትዮጵያ መመስረት እንችላለን የሚል ሰው ካለ አትጃጃም። ኦሮሞ የሌለበት ስልጣን መምራት ይቻላል። ፕሮቴስታንት የሆነ ሰው ኢትዮጵያን አይመራም፣ ሙስሊም የሆነ ሰው የኢትዮጵያ ጠቅላይ ሚኒስትር አይሆንም ብሎ ካለ ያንተ ጠላት እንደሆነ ወቅ አንተን ከሁሉ ጋር አባልቶ ለብቻ ሊያስጠጋ ሚሊየን ስለሆንክ ከሁሉ ጋር ተናክሰ ልታሸንፍ አችልም። ጠላት በመቀነስ እንጂ ጠላት በመጨመር አማራን ማትረፍ አይቻልም። ውስጣዊ አንድነትን የሚከፋፍል ሐሳብ ኖ ኖ ኖ። አሁን ወደንም ጠላንም በአማራ ብልጽግና ስር እንደ ወርቁ አይተነውና እንደ አብን አመራሮች እንደ ኮሎኔል ደመቀ ዘውዱ ልክ እንደነሱ አሁን ያለን አማራጭ መከፋፈል ሳይሆን መደማመጥ፣ በአንድ እዝ ስር ተደራጅተን ጠላታችንን ማሸነፍ ብቻ ነው የሚለው አማራ ወስኖ ነው መሄድ ያለበት። አቤት ታጠቅ ነኝ። መስፍኔ እንደምን አለህ? ሰላም ነህ? ደህና እግዚአብሔር ይመስገን። በምሰጣቸው እንትኖች አንድም ሰው በእውነት ቀርቦ ወይም ይህንን ማስተባበል አይችልም። ችግሩ የአንተ ምንድን ነው? እውነት ስለምትን ያ ጠፋ። በሁሉም ጽንፍ የረገጡት አካላት ይህንን ውጠው መቀበል አይችሉም። በሀሳብ ግን የትኛውም አካል የተናገርከው በሙስሊሙ ይሁን በኦርቶዶክሱ ይሁን በፕሮቴስታንቱ ይሁን በአማራው ይሁን በኦሮሞ ይሁን እኔ የተሻለ ሀሳብ አለኝ የሚል ሰው ያምጣ። የተናገርከው እንደ ኢትዮጵያዊ ነው። ነገር ግን በአሁኑ ሰዓት አስቸጋሪው ምንድነው? ዝምታን እኛ ራሱ መርጠናል። ለምን? የታመመ ጊዜ ስለሆነ ሰው የሚወደው ስሜቱን ብቻ የምትነግርለት ቁስሉን የቆሰቆስክ ብቻ የራስህን ጥቅም የሚያሳድዱ እንጂ ለኢትዮጵያ ምንም የረዥም ግብ ህልም የሌላቸው ለእለቱ ብቻ የሚጠቀሙ አካላት ናቸው። አሁን ካነሳቸው ነጥቦች እኔ የተሻለ ሀሳብ አለኝ የሚል እስኪ አንጣ። በአማራም በኩል ላይ በተደጋጋሚ ተናግረሃል። አንድ ቀን ግን ሲሳሳብ ስትናገር አንተም ሆነ ግን ይለዋል እኮ የተናገርከው ራሱ አማራን የሚጠቅም ነው። እየከፋፈሉ ነው እየተጫወቱብን ያለው። አሁንም ቢሆን ያለው ስለ አንድነት መከርክ። አንድነት መምከር ኦነግ የሚያስብለው ነገር በየትኛውም በኩል በዛኛውም ስትመክራቸው የኦሮሞ ከዚህ የተሻለ እድል ይህንን በእጁ የያዘውን እድል መጠቀም ሲችል፣ ነገር ግን ለጥላቶቹና ለሌሎች ፈረስ ሆኖ እንደገና ከእጁ ለማስወጣት የሚያደርጉት ትግል በምትናገር ሰዓት አንተ ነፍጠኛ፣ አንተ ተላላኪ አንፈልግህም ይለዋል። ሲጨንቅ ነው የመጣ ይለዋል። ኦሮሞ ተነካ ብለህ እንኳ እውነታን ይዘህ ዛሬ መንገድ ቀይ መስመር አለፋችሁ ባልክ ሰዓት አያገባህም ይለዋል። አማራዎቹም እንደዚሁ እና በአጠቃላይ ጥቂቶች አለን፣ እያደመጥንህ ነው፣ በርታ። በሀሳብ የበላይነት መሞገት የሚችል ካለ ና በለው። ምክንያቱም በተደጋጋሚ አድምጫለሁ። ብዙ ተከታይ ባይኖርህም ብዙ ነገሮች ባይኖርህም ግን አንገትን ቀና ብለህ መሄድ የምትችል ሰው ነህ። በቃ በየትኛውም ቦታ ላይ ማንንም ዘር ማንንም ሃይማኖት የተናገርከው እውነትና እውነት ነው። ይህንን ለማለት ያክል ነው። ሌላ አላማ የለኝም። ታንክዩ ሳተ፣ አመሰግናለሁ። ያ እኔ አሁን 140 ሰው ነው ፌስቡክን የሚያየው። 200 ነው ሊሚትድ ፌስቡክ የሰጠኝ። 120 ፍሎር የሚያረገኝ ሰው አለ። ምክንያቱም ፌስቡክ እንዲህ ካረገብ ሊሚትድ ነው ተመልካች የሚሆነው። ይሄም ከትግላችን አንዱ ተጽዕኖ ፈጣሪ መሆናችን ፌስቡክ መስክሮልናል። ተጽዕኖ ፈጣሪ መሆናችን ቲፒኤልኤፍ ከሚገደሉ ስልጣን ስትይዝ አዲስ አበባ የማይገቡ ከሚገደሉ ሱት 85ኛ ሰው ስሜት ተጽፏል። በጣም ደስተኛ ያንቁበት ፌስቡክ ተመልከቱ። እኛን ከ200 ሰው በላይ እንዳይ አይታችኋል። እንዲህ ከተደረገብህ የተመልካች እንትን ሊሚትድ ይሆናል ማለት ነው። እኔ ኦንላይን እገባለሁ፣ ሰው አያየኝም። 200 ሰው በላይ ፌስቡክን መመልከት አይችልም እንጂ የኔን ሐሳብ የሚደግፍ ሰው ስላጣ አይደለም። ፌስቡክ ሊሚትድ አድርጎታል የኔን ፔጅ። የተከታዮቼ ግን ይኸው ማየት ትችላላችሁ ስንት ተከታይ እንዳለኝ።
የተከታዮች መጠን ይሄው እዚህ ጋር ካላይ አያችሁ አይታይም 221000 ሰውና 5000 ፍሬንድ አለኝ ተከታዮች እኔ ደግሞ ቁጭ ብሎ አፉን ከፍቶ ምድረ ግርድ ከመያዳምጠኝ ሁለት ምርጥ ሰው ኢትዮጵያዊ ካዳመጠኝ እሱ በቂ ነው በፌስቡክ የሰው ብዛት ስለተከተለኝ የሚከፈለኝ ምንም አይነት ክፍያ የለም እውነት ግን ህሌና ይከፈጃላት ንጹህን ቀልፈተኛለሁ የማንንም ቤት ጠል አይደለም የማንንም ሃይማኖት ጠል አይደለም የትኛውም ቤት ያለ ምክንያት ቢነካዝም አይደለም የትኛውም ሃይማኖት ያለ ምክንያት ቢገፋዝም አይደለም እኔ ኦርቶዶክስ እምነት አለኝ ፕሮቴስታንት ወንድሞችን እንደራሴ ነው የምወዳቸው ሙስሊሞችንም እንደዛ ነው ጽንፈኞች ግን ከሁሉም ሃይማኖት እንደ ቤት አክራሪዎች አሉ አሁን ኢትዮጵያን እያስተገራት ያለው የሃይማኖት ቤርተኛ የቤር ቤርተኞች ናቸው ኢትዮጵያ ላይ ጉንፋን የሆኑብን ካንሰር የሆኑብን ኢየሱስ ጌታ ነው አብይ ናቻለው አሁን አብይ 30 አመት ይገዛል ጁንቶ ይግባብ 10 አመት ከገዛው በቂ ነው አንተ ነህ አብይ ነህ ሾክልን እኛን ነው መረጥነው ካርዳችንን ጥለን ሌባ መንፈስ ቅዱስ ካሳየ ለምን ነው ደብረ ጽዮንና ጌታቸው ረዳ የት ጋር እንደሚመጣ በጥይት አታሳዩ ነው የናንተ መንፈስ ቅዱስ ወንጀል ወንጀሉን አይን ፍለፊት ሆኖ ወንጀል ያለ የናንተ መንፈስ ቅዱስ ደግሞ የጴንጤዎቹ መንፈስ ቅዱስ እነዚህ ሌቦቹ ጴንጤዎቹ ደግሞ ጌታ ታይቶኛል ኢየሱስ ክርስቶስ ትናንት ማታ እንዲህ ብሎ ተናገረኝ ጌታቸው ረዳ ምን እየበላ እንዳደረ ንገረን እስኪ አንድ ቀን ጧት የት ምሽግ ጓዝት እንደተደበቀ ለአብይ ንቁሩትና በድሮን ሄዶ ይምጣ መንፈሳችሁ እሱና ለምን አይ ናንተ አብይን የከበበ ጠላት ካያችሁ ድሮን እንዲመታ ጌታቸውና ደብረ ጽዮን የቱ ጋር እንደተደበቀ ለምን መንፈስ አይነግራችሁ መስፍኔ በውስጥ ታወራኛለሽ ያወራለሁ አውራኛልች ያልከኝ ሰው ለምን አታሳየኝ እስኪ እኔ አብይን የከበበ ጠላት አለ ይላል አብይን የከበበ ጠላት መንፈስ ቅዱስ ላንተ ከገለጸልህ ደብረ ጽዮንና ጌታቸው ረዳ የት ጋር እንደተደበቀ ለድሮኑ ዓለምን አትነግሩ ለምን ድሮኑ አራት መንፈስ አትመራው ምድረ ሌባ እንዲህ ብሎ የሚያነሰው ግን አለ አማኝ እኮ አንተንም ይከተላል ይሄን ስለተነበክ ትክክለኛ በቃ አንተ መንፈስ አለ ብሎ የሚያምን አለ ምድረ ሸቃላ ሌባ ስንት ነው የዚህ ህዝብ ላይ የሚጮቱ ሃይማኖተኛው ሌባ ጮትንበታል ፖለቲከኛው ሌባ ይነግድበታል ይሄን ምስኪን ህዝብ አረተው ትንሽ እንኳን እዘኑለት በሃይማኖት ሌባ ስንጭመረበት በፖለቲከኛ ሌባ ስንጭመረበት ደህነታችን ውስጥ መንገድ ላይ ጎዳና ላይ ትርፋሪ የሚበላ ስንት ሚሊዮን እያለ በጴንጤነት አጭበርብሮ ቢላ ቤት ሰርቶ ዳ የሱን ትስር ይተኛል ኢየሱስ ጌታ አንተን አይቶ ሀብታም ያደረገ ጎዳና ላይ የሚተኛውን ሌባ ምስኪን አይ አብይን የከበበ ጠላት አይን ታየ ብርሃኑ ካየ ድሮና ለምንድን ነው ደብረ ጽዮንንና ጌታቸው ረዳን አይታ አትገላግለን ለምን አትገላግለን ያኔ አብይ የከበበው ጠላቱ እምሽክ ይላል ያንን አትችሉማ እንዲህ አይነት ሌቦች የትኛውም ሃይማኖት ውስጥ አሉ አሁን ሀብታሙ የኦርቶዶክስ ተቀርቃሪ ነው ሌባ መጽሐፍ ቅዱስ ሸጠ ለምን ፖለቲከኛው እንደ ሰባኪ ማን ነው ነገሩ የኦርቶዶክስ ሰባኪዎች ለምን እንደነሱ ወንጌል ተሸክመ ጎጃምና ደብረ ብርሃንና ወሎ ውስጥ ሄደ አንድ ቀን ስለ እግዚአብሔር ቃል ማቅ ምስኪኑን አማራ አታስተምርም ነበር እውነት እግዚአብሔር አንተ የድርጅት ችግር እንጂ ያለብህ የኢየሱስ ክርስቶስ ጽድቅና አዳኝነት አልቸገረም ቢሆን ኖሮ ፖለቲካ ላይ ከምትለፈልፍ ጌታን ስትሰብክቱን ነበር ኦርቶዶክስ መስቀልህን አርገ ሌባ መሆነ በኦርቶዶክስ ለመነገድ የኦርቶዶክስ ጠበቃ ሆነ ፖለቲካ ውስጥ የገባው በዛ መሸቀያን መነገጃቅ ነው እንጂ ኢትዮጵያ ኦርቶዶክስ አማኝ ብትሆን ኖሮ ባስተማረች ቶሎጂ ወንጌል ታገለግል ነበር ነገሩ ሸንታል እንዴት ታገለግላለህ ምክንያቱም አመንዛሪ ነህ አንተ
እንደኔ ሻርሙጣነ ተወዳለ ሴት ሴት ይወደድክ ደሞ እንዴት ወንጌል ከፍተ ጌታ ሆይ ምናምን ትላለ አትልማ ምክላቱም ልንሳን ይዛል ስለምሽሮምጥ እኔ እንዳንተ ቴዎሎጂ ብማር ኖሮ በስመ አብ ወልድ ምራተ አብ እንደ ምራተ አብ ወንጌል ለማገልገል አትለፋም ነበር እንግዲህ ኦርቶዶክስ ገንዘብ አውጥታብን ያስተማረች ዲግሪ አለኝ አይደለም ትለው በፖለቲካ ለማውራት ጥክስ ስጡሽ ሰጣቸዋል የሚለው የአንዳንድ ኦርቶዶክስም የፕሮቴስታንትም ሙዳ ገንዘብ ለመሰብሰብ ሲፈልጉ ምንድነው ስጡሽ ሰጣቸዋል የሚለውን ቦታ ያውጡና መመናኑን እሱን ሲያነቡለት ምስኪኑ ለራሱ ልጆች ቆሎ መግዣ የለውም ከዛ ወጥቶ ታክሲ መያዣ የለውም ስጡሽ ሰጣቸዋል ላለው እሱ በሊሞና በቪላ ቤት ለሚንደባለቅ ሀብታም ሰባኪ ለራሱ ቆሎ መብያ ወይም ታክሲ መያዣ የሌለውን ስጡ ይሰጣቸዋል የሚነውን ምራፍ አዳምጦ ከኪሱ ያለውን ገልብጦ ለራሱ በእግሩ ይኳትናል። እንዲህ አይነት ህዝብ ላይ ስትጫወቱ ምድረ ሌባ ሁሉ አረባካችሁ የት ይጅልማ እንዳ